ሰላም ጤና ይስጥልኝ የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ በእያላችሁበት እንደ ተለመደው ሰላምታችን ይድረሳችሁ በኢትዮጵያዊቷ የቤት ሰራተኛ በዲፕሎማት አሰሪዋ ጥቃት የደረሰባትን ዜና ሰምተን ነው አሁን እዚህ የተገኘነው ጉዳዩ ደግሞ የተፈጸመው እዚሁ ኢትዮጵያ አዲስ አበባ ውስጥ መሆኑ ጉዳዩን በጣም አናዳጅ ያደርገዋል ብዙ ኢትዮጵያውያን የቤት ሰራተኞች በአረብ ሀገራት ምን ያህል እንደሚሰቃዩ ለዘመናት ዜናዎች ሲወጡ እንሰማለን የሞቱ አሉ የተጎዱ አሉ አካል ጉዳተኛ የሆኑ አሉ አምሯቸውን የሳቱ አሉ በጣም እጅግ ብዙ እንደው የሚያሳዝኑ ዜናዎች ከአረብ ሀገር ሲወጡ እንሰማለን ግን በገዛ ደሞ ሀገራችን እንደዚህ አይነት የውጭ ሀገር ዜጋ እንዲህ የቤት ሰራተኛን እዚህ ደረጃ የሚያደርስ ነገር ሲያረግ ይህ ደሞ እጅግ በጣም የሚያስከፋ ዜና ነው ዜናው ያወጣው የቢቢሲ አማርኛ ክፍል ነው ከትላንት ወዲያ በአዲስ አበባ የካ ክፍለ ከተማ በሚገኘው ፀሐይ የመኖሪያ አፓርትመንቶች ውስጥ አንድ የውጭ ሀገር ዜግነት ያለው ግለሰብ የቤት ሰራተኛውን ገፍትሮ በመጣል ጉዳት ማድረሱ ተሰማ። በግቢው ነዋሪ የሆኑት አቶ ዳንኤል በለጠ እንደተናገሩት ሰኞ ለት 10 ሰዓት አካባቢ ቤታቸው ሳሉ ልጆቻቸውን ከትምህርት ቤት ያመጡላቸው ሾፌሮች አፓርትመንት ውስጥ አረቦች ከኢትዮጵያዊት ሰራተኛቸው ጋር ተጣልተው ደረጃ ላይ ገፍትረው እንደጣሏት ማሰማታቸውን አጫውተውናል። ነገሩን እንደሰሙ ወደ ተባለው ህንጻ መሄዳቸውን የሚያስታውሱት አቶ ዳንኤል አራተኛ ፎቅ ላይ አንዲት ሴት ወድቃ ስትንፈራፈር ማየታቸውን ነግረውናል። ኋላም የሆነውን ሲጠይቁ አሰሪዋ የሆነ ግለሰብ ገፍትሯት ደረጃው ላይ መውደቋ እንደተነገራቸውና ግለሰቡም ግቢው ውስጥ በሚገኘው አጸድ እንደተቀመጠ እንደሰሙ ያስታውሳሉ። ጉዳት አደረሰ የተባለው ግለሰብ ተቀምጦ ወደ ነበረበት በመሄድ ሲያናግሩት እንደገፈተራት ነገር ግን እንዳልጣላት መናገሩን የሚያስታውሱት አቶ ዳንኤል ወደ ሐኪም ቤት እንዲወስዳት ቢጠይቁትም አሻፈረኝ በማለት ለአንድ ሰዓት ያህል አምባጓሮ ተፈጥሮ መቆየቱን ተነግሯል። በኋላም የወደቀችውን ልጅ በማንሳት እንዳወረዷትና ግቢው ውስጥ ሳር ላይ እንዳስተኛት የሚናገሩት አቶ ዳንኤል ግለሰቡ ወደ ቤቱ ገብቶ በመቆለፍ ሊያናገራቸው ፈቃደኛ ሳይሆን መቅረቱን ለቢቢሲ ተናግሯል። አቶ ብሩክ ፀሐይ የመኖሪያ አፓርትመንቶች ውስጥ ለሚኖሩ ግለሰቦች በሹፍርና እንደሚሰሩ ተናግረው በእለቱ መኪናቸው ውስጥ ሳሉ አንዲት ሴት ግቢው ሳር ላይ ተኝታ ስትንፈራፈር ማየታቸውን ያስታውሳሉ። እጋ ብለው ሲመለከቱ አይኗ ስለሚገለባበት የከበቧት ሴቶች በሁኔታው ተደናግጠው ይጮሁና ያለቅሱ እንደነበርም ነግረውናል። የግቢው አስተዳደርና ነዋሪዎች ፖሊስ መጥራታቸውን እሳቸውም አረብኛ ስለሚናገሩ ፖሊሶቹን በማስተርጎም ማገዛቸውን ያስታውሳሉ። ጉዳቱን ያደረሰው ግለሰብ ፖሊሶቹንም ሆነ እሳቸውም መገፍተሩንና ተጎጂዋን ወደ ሆስፒታል ለመውሰድ አሻፈረኝ ማለቱን አቶ ብሩክ ያስታውሳሉ። አቶ ብሩክም ሆነ አቶ ዳንኤል እንደሚናገሩት በግቢው የሚኖር ሌላ ሱዳናዊ ወጥቶ በአረብኛ ካናገረው በኋላ በእርሱ መኪና ተጎጂዋን ከመኖሪያ አፓርትመንቱ አቅራቢያ ወደሚገኘው ወደ ICMC ሆስፒታል እንደወሰዳትና በዚያም ሕክምና ክትትል ማግኘቷን ይናገራሉ። ግጭቱ በተከሰተበት ቤት ፊት ለፊት በቤት ሰራተኝነት የምትሰራና ስሟ እንዲገለጽ ያልፈለገች ሴት ለቢቢሲ እንደተናገረችው ግለሰቡ ከሚስቱና ከሁለት ልጆቹ ጋር አብሮ ይኖራል። ይህችን ሰራተኛ የቀጠሯት ከ12 ቀን በፊት መሆኑን ታስታውሳለች። ግጭቱ ከመድረሱ አንድ ቀን ቀደም ብሎ አሰሪዋ ልጅቷ ስራ እንደማትችል እንደነገረቻት ታስታውሳለች። ወይዘሮ ቤዛ በግቢው ነዋሪ ሲሆኑ የተፈጠረውን ነገር ከስራ ከመጡ በኋላ መስማታቸው ከዚያም በኋላ ግለሰቡ ፖሊሶችና ነዋሪዎችን ሲያመነጫጭቅ ማየታቸውን ነግረውናል። በኋላም ሰራተኛዋ ህክምና አግኝታ ከመጣች በኋላ እንደገና ራስዋን በመሳቷ በድጋሚ ሆስፒታል መውሰዳቸውንና ለሊቱን እዚያው ማሳለፏን ነግረውናል። ለተጎጂዋ ግለሰብ ደውለን ጉዳዩን ለማጣራት ስንጠይቅ አሁን ጉዳዩ በሽምግልና መፈታቱን እንዲሁም ያወጣችውን የህክምና ወጪ ለመሸፈን
በመስማማት ይቅርታ እንደጠየቋት በመናገር ተጨማሪ መረጃ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። በውጭ ጉዳይ ሚኒስቴር የሚሰሩና ስማቸው እንዲገለጽ ያልፈለጉ ግለሰብ እንዲህ አይነት በውጭ ሀገር ዲፕሎማቶች የሚደርሱ ጥፋቶች ሲኖሩ አቤቱታው ለሚኒስቴር መስሪያ ቤቱ በጽሁፍ መቅረብ እንደሚኖርበት ተጠቅሷል። ጉዳዩ የሚቀርብለት ክፍል የተጻፈለትን ደብዳቤ መሰረት በማድረግ አቤቱታ ለቀረበበት ኤምባሲ ደብዳቤ እንደሚጽፍ፣ ኤምባሲውም በደሉን አደረሰ ለተባለው ግለሰብ ጉዳዩን እንደሚያቀርብና ሁለቱ ወገኖች የተፈጠረውን ችግር በሽምግልና እንዲፈቱ ለማድረግ ጥረት እንደሚያደርግ ይናገራሉ። መስሪያ ቤቱ የዜጎች መብትን እንዳይጣስ በመንግስት መካከለ ያለውን የዲፕሎማሲያዊ ግንኙነት እንዳይበላሽ እንደሚጥር የሚናገሩት ባለሙያው ጉዳዩ የከፋ ከሆነ ግን የሚወሰዱት እርምጃዎችም እንደሚለያዩ ጠቅሰዋል። አዲስ አበባ እንዲሁም ጉዳዩን ከመመለከተው የካ ፖሊስ መረጃ ለማግኘት የተደረገው ጥረት አልተሳካም። አቤቱታው ለውጭ ጉዳይ ሚኒስትር ቀርቦ ከሆነ በሚል ያደረግነው ማጣራትም አልተሳካም ይላል ይህ የቢቢሲ ዘገባ። ያው እንደሰማችሁት ነው ብዙ ጊዜ በተለይ ደግሞ የዲፕሎማት የሆኑ ሰራተኞች ኤምባሲ ሰር የውጭ ሀገር ኤምባሲ ሰራተኞች ማናለብኝነት ስሜት አላቸው። በመንግስታቸው ጥሩ ጥበቃ ስለሚደረግላቸው ለዛም ነው አሁን ፖሊስ ያመናጭቅ ታየ የሚባለው የሰማችሁት። በርግጥ ያ መሆን የለበትም። ሚዳኙትም ባለው በዚች ሀገር ባለው በኢትዮጵያ ህግ መሆን ያለበት ፖሊስን ያመናጨገ የገፈተረ ራሱን ይሆነ የሚቀጣበት ፍታብሔር ይኖራል። በዛ መቀጣት ነበረባቸው። ግን ያው እንደኛ ደሃ ሀገር ስትሆኑ ዲፕሎማቶችን ማስቀየም አንድ ሀገርን ትልቅ ሀገርን እንደማስቀየም ስለሚቆጠር በተቻለ መጠን ነው እንግዲህ ይሄንን ነገር በሽምግልና በምንም ሊፈቱት የሞከሩት። ና ግን በጣም የሚያሳዝን ዜና ነው። መሆን የለበትም። ልጅቷ በጣም ከባድ ችግር ቢደርስባት ነው እንግዲህ ራሷን ሁለት እስከ መሳት ሁለት ጊዜ ሆስፒታል እስከ መሄድ የደረሰችው ማለት ነው። እንግዲህ ይሄን ዜና እንግዲህ ለሁሉም ማሰሙ እንደዚህ አይነት ነገሮችም ከዚህ በኋላ እንዳይፈጠሩ ሊያረግ ይችላል መሰማቱና ብዙ ሰዎች ብዙ መነጋገሪያ ርዕስ መሆን መቻል አለበት። እና ያን ለዛ ብለን ነው። ስላዳመጣችሁ እናመሰግናለን። መልካም የሥራ ቀን ይሁንላችሁ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።